ዶናልድ ትራምፕ ምን እንዳለ ሰማሽ? ምን አለ? ምን እንዳለ ታውቂያለሽ? የኢትዮጵያን አባይ ግድብን አፈርሰዋለሁ አላለ? አረ እሱ ወሬኛ አለ። እንደዛ ምን አላለ መሰለሽ? አይገርምሽም? ይገርማል። እሱማ የማን የእሱ ጉዳይ አይደለም። እንዴት የእሱ ጉዳይ አይደለም ስትይ ምን ለማለት ፈልገሽ ነው? እንዴ ኢትዮጵያ አሜሪካ ነው የእሱ አገር ነው እኮ እኔ እንጃ። እስኪ አንቺ ምን ትያለሽ? እስኪ ምንድን ነው አንቺ የተሰማሽ ነገር? ለዚህ በመባሉ አላዘንሽም? አያሳዝንም? አንተ አንተ ዝም ብለህ ተቀመጥሽ፣ ዝም ብለህ ተቀመጥሽ። ያንተ አገር ወሬ አድርገህ እኛ አገር ያንተ ጉዳይ አይደለም። እሺ እንዳነካ ኢትዮጵያ የአምላክ አገር ነው፣ የእግዚአብሔር አገር ናት ኢትዮጵያ። እና ሌላስ ምን ትያለሽ? ለኢትዮጵያ ሰዎች ምን ትያቸዋለሽ? ለፖሊሲ ስታንዳፕ አድርጉ። እና ምን ማለት ነው? ዶናልድ ትራምፕን ምን ትያለሽ? አንተ ምን ጉዳይክ ነው? ዝም በል አንተ፣ ተቀመጥ፣ ብቻ ተቀመጥ። ሽማግሌ ያ ሽማግሌ ነው እሱ። እንዴ ስማ ነው ይገባል። እኛ የእሱ አገር እኛ አንቀን የባለጌ ቃል እናውራለን። አይ አናወራም፣ እሱ ዝም ብሎ ነው። አራ በጥፊ ጭው አድርጊው እስኪ። በጥፊ ጭው፣ በጫማ በጠፊ እናደርገው፣ በጫማ በጠፊ።